ኦኬ እንዴት ናችሁ ሁሉ ሰላም በዛሬው የትምህርት ቪዲዮ እየላቸው የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ወይም ፍረሽማን ኮርስ ከሚባለው ውስጥ ወይም ኮመን ኮርስ ብለን ከምንጠራው ጀነራል ፊዚክስ ወይም ፊዚክስ 11 ነው ማለት ነው ይህንን ትምህርት ኖርማሊ በሞጁል መልክ ያዘጋጁት ሚኒስትር ኦፍ ሳይንስ ንድ ሃይር ኤዲኬሽን ነው ብዙ ዩኒቨርሲቲዎች ፓርቲስፔት አድርገው ያዘጋጁት ማለት ነው እና ዛሬ ምን በፓወርፖይንት መልክ ለእናንተ በሚመች ሁኔታ የላቸዋለ ማለት ነው ለዩቱብ ቻናሉ አዲስ የሆናችሁ ሰብስክራይብ እያደርጋችሁ ፊዚክስን ከኔ ጋር ትማራላቸው ተከታታይ የሆኑ ቪዲዎችን በአጭር ቀን እሰራላቸኋሉ ማለት ነው ስለዚህ ቻፕተር ዋን ፕሪሊሚናሪስ ብለን አለ የማለት የመጀመሪያው ነው ፊዚካል ኳንቲቲ ንድ ሜርመንት ነው ቤዚክ የሆነ ነገር ነው ወይንም የመጀመሪያ መሰረት ነገር ብለን የምንጠራው ዩኒት ናት ዩኒት ስለዚህ አስራ አንደኛ ክፍል ላይ ፊዚክስ ዩኒቷን ላይ የተማራችሁት ማለት እንዲሁም ኬሚስትሪ ላይ የተማራችሁት ነው ማለት ነው ስለዚህ ፊዚካል ኳንቲቲ ወይም ቤዚክ ፊዚካል ኳንቲቲ ብለን የምንጠራቸው ማለት ፊዚካል ኳንቲቲን በሁለት እንከፍለዋለን ቤዚክ ፊዚካል ኳንቲቲ ንድ ድራይቨር ፊዚካል ኳንቲቲ ብለን እንጠራቸዋለን ለእናንተ አዲስ አደሉም ከግሬድ ሰብን የምታውቋቸው ነገሮች ናቸው ቤዚክ ፊዚካል ኳንቲቲ ብለን የምንጠራቸው ድራይቭድ ያልሆነ ራሳቸውን የቻሉ ኳንቲቲዎች ናቸው ወይም መርመንቶች ናቸው እንደ ሌንግዝ ማስ ታይም ከረንት ወይንም ሌለኛው ደግሞ እንደ ኢንቴንሲቲ እነዚህ አይነት የሆኑ ቤዚክ ሰባት ፊዚካል ኳንቲቲዎች አሉ ማለት ነው የየራሳቸው የሆነ ዩኒት አላቸው ለእናንተ ብዙ የሚከብዳል ሌንግዝ ሜትር አለ ማስ ታይም አለ ኪሎግራም አለ ታይም ሰከንድ አለው ቴምፐሬቸር ኬልቪን ኤሌክትሪክ ከረንት አምፒር አማውንት ኦፍ ሰብስታንስ ሞል ማለት ነው ሌላው ደግሞ ሊምነስ ኢንቴንሲቲ ወይም ብራይትነስ ኦፍ ላይት ሜር የሚደረገው በካንደላ ነው ማለት ነው እነዚህ አይነት ቤዚክ ድራይቨር መደረግ የማይችሉ ማለት ነው ሰባት ፋንዳሜንታ ኳንቲቲዎች አሉ ማለት ነው እነሱን መያዝ ይቻላል የመጀመሪያው ነው ማለት ነው ሌንግዝ አለ ዩኒቱ ሜትር ነው የምንጠቀመው ሌላው ደግሞ ማስ ነው የእሱ ደግሞ ኪሎግራም እንጠቀማለን ሌለኛው ታይም አለ ሰከንድ እንዲሁም ደግሞ ቴምፕሬቸር ቴምፕሬቸር ኬልቪን በተጨማሪ ኤሌክትሪክ ከረንት አምፒር አማንቱ ሰብስታንስ አማንቱ ሰብስታንስ ሞል ሌላው ሊሚነስ ኢንቴንሲቲ ወይም ብራይትነስ ኦፍ ላይት ብለምንጠራው ስካ እንደላ ናቸው ማለት ነው እነዚህ ነገሮች ቤዚክ ፋንዳሜንታል ዩኒቶች ብለን ምንጠራቸው ናቸው ማለት ነው ስለዚህ ፊዚካል ኳንቲቲ በዚህ አይነት መልክ ይከፈላ ማለት ነው ፊዚካል ኳንቲቲ ብለምጠራው በእንደዚህ አይነት መልክ መ ድራይ ፊዚካል ኳንቲቲ ብለምጠራው ከቤዚክ ፊዚካል ኳንቲቲ ላይ ድራይቭ የተደረጉ ናቸው እንደ ቮሉም ኤሪያ ማነው ፎርስ የተለያዩ እነዚህ ምትወስዷቸው ድራይ ፊዚካል ኳንቲቲ ብለን እንጠራቸዋለን። ፎርስ ቬሎሲቲ ሙመንተም ሊሆን ይችላል ፕሬር ኢነርጂ ወርክደን እነዚህ አይነት ነገሮች ከፋንዳሜንታል ዩኒቶች ድራይቭ የተደረጉ ናቸው ብዙም የሚከድ ነገር አይደለም ይኛው ማለት ነው ሌላ ወሳኝ ነገር ብዬ የምነጋችው በሞጅላችሁ ላይ አንሰርቲኒቲ ኢን ሜርመንት ንድ ሲግኒፊካንት ፊገር ብለን እንጠራለን። አንሰርትኒቲ ኢን ሜርመንት ሲግኒፊካንት ፊገር ብለን የምንጠራው ይሄ ኬሚስትሪ ላይ በሰፊው የተማራችሁት ነው እሱን ስታዩ ነው ሰፋር ገኝ አንሰርትኒቲ ብለን የምንጠራው ቲ ነው ኤግዛክት አለመሆን ነው ሜርመንትን ወይም አንድ ነገር ልኬትን በምትለኩበት ሰዓት ኮሬክት የሆነ መልሰብ አለማገኘት ስተት ማለት ነው ስለዚህ እሱ አንሰርቴኒቲ ወይም አንኤግዛክት ማለት ግዛክት ያልሆ ትክክል ያልሆነ እንደማለት ነው አንሰርቴኒቲ ብለ በሜርመንት ጊዜ ሁልጊዜም ኤረር አለ ማለት ነው ኒ ሜርመንት ፐርፌክት ነው ማለት አይቻልም ማለት ነው ስለዚህ ዜሪዝ ኤረር ያ ደግሞ ኤረሩን የምናይበት መንገድ አንሰርቴኒቲ ነው ማለት ነው ስለዚህ አንሰርቴኒቲ ሜር ሲደረግ ባይዘወይ በሁለት አይነት ኤረሮች በአንድም ሊኖር ይችላል እንዲሁም ደግሞ ሲስተማቲካሊ ረር ሊሆን ይችላል ማለት ነው ስለዚህ የመጀመሪያው ሲስተማቲክ ኤረር ብለን የምንጠረዋለን ዩኒት ኮንቨርጅን ባይዘ ወይ ማየት የምትችሉት ነገር ነው ሲስተማቲክ ኤረር ብለን ምጣች ሁለት አይነት አንሰርቲኒቲ ሜርመንትን የሚገልጹልን ሁለት አይነት ኤረር አለን የመጀመሪያው ሲስተማቲክ ኤረር ነው ሲስተማቲክ ኤረር ብለን የምንጠራው ቲዝ ሪዘልቲንግ ፍሮም ሜሪንግ ድቫይስ ቢንግ አውት ኦፍ ዋት ካሊብሬሽን ነው ዊዛውት ካሊብሬሽን በመጀመሪያ አንድን ነገር ሜር ከማድረጋችን በፊት ዊዛውት ካሊብሬሽን ማለት ነው ኢንስትሩመንታችሁን ሳታስተካክሉ ሜር ልታደርጉ ትችላላችሁ ማለት ነው ስለዚህ አንድ ነገር ሜር ከማድረጋቸው በፊት የምትጠቀሙበት ማቴሪያል ካሊብሬት ወይም ማስተካከል አለባቸው ማለት ነው ለምሳሌ ታይትሬሽን በምንሰራበት ሰዓት በኬሚስትሪ ማለት ነው ታይትሬሽን በምንሰራበት ሰዓት ቡሬት የሚባል በጣም ስሞል የሆነ ስኬል አለው ያንን ነገር እይታችን ሊኖር የተለያዩ ነገር ሊኖር ወይም በውስጡ ሌላ ሰብስታንስ ሊኖር ይችላ ማለት ነው የመጀመሪያ ስራችን ማስተካከል ነው ዲጂታል የሆኑ ማቴሪያሎችን ካሊብሬት እናደረጋለን ማለት ነው ሜር ከማድረጋችን በፊት ስለዚህ ሲስተማቲክ ረር ሁልጊዜ የሚከሰተው አንዲን ዲቫይስ ካሊብሬት ሳናደርግ ሜር ካደረግ የሚፈጠረው ረር ሲስተማቲክ ረር ተብሎ የጠራ ማለት ነው ይሄ በቀላሉ ማስተካከል የሚቻል ነው ለምሳሌ ሲስተማቲክ ኤረር ሚኒማይዝድ ባይ ካሊብሬቲንግ ነው ዲቫይሱን ካሊብሬት በማድረግ ሚኒማይዝ ይደረጋ ማለት ነው ሊስተካከል ይችላ ማለት ነው ራንዲም ኤረር ብለን የምንጠራው ግን የራንዲም ኤረር ብለን የምንጠራው ይሄኛው ከሲስተማቲክ ኤረር የተለየ ነው ማለት ነው ስለዚህ ዘ አር ኢኳሊ ፕሮባብሊ ኦፍ ቢንግ ቱ ላርጅ ኦር ቱ ስሞል ማለት ብዙ ጊዜ ሜር አድርጎ ከተባልንበት ቫሉ በጣም ሊያንስ ይችላል አለም ደግሞ በጣም የሚበዛ ነገር ሊኖረ ይችላል ማለት ነው የሚያንስ ቫሉ ይችላል አለም ደግሞ የሚተርፍ ወይም የሚበዛ ቫሉ ሊኖረው ይችላል ማለት ነው ስለዚህ አባቭ ትሩ ቫሉ ኦር ቢሎ ትሩ ቫሉ ሊሆን ይችላል ማለት ነው ይህ ነገር ሊከሰት የሚችለው ብዙ ጊዜ ስኬሎቹ ነው ለምሳሌ ላርጅ ስኬል ያላቸውእና ስሞል ስኬል ባላቸው መካከል ሜርመንት በሚሊሜትር የለካችሁትን ዲስታንስ እና በሜትር ብትለኩት ኢረሩ። ሜትር ያለው ኤረሩን ይነግራቸዋል ግን ሜትር ላይ ብዙ ጊዜ ኤረሩን ላታቁ ትችላላችሁ ማለት ነው ስኬሉ በተለቀ ቁጥር አኩሬት ልትሆኑ ትችላላችሁ ግን ፕሪሳይዝ ላይ ሆን ይችላል ማለት ነው ስለዚህ ሁለት አይነት ቤዚክ ኤረሮች አሉ ማለት ነው አንሰርቲኒቲን የምናይበት የምንለካባቸው እዚ ላይ ፈጠን እያኮ ማሳያችው ሩል ፎር ሲግኒፊካንት ፊገር ነው እንግዲህ ሲግኒፊካንት ፊገር ስንል በመጀመሪያ ዜሮን ፊገር የምንልበት እና ማንልበት መንገዶች አሉ ማለት ነው ሩሎች አሉት የራዝኖች አለ ሲግኒፊካንት ፊገር ብለን የምንጠራው ዲጅት ነው ዛት ዲጅቱ ኢንዲኬት ፕሲሽን ን አሬሲ ፍ ሜርመንት ነው አንድ ሜርመንት ፕሪሳይዝ ነው ወይ አኩሬት ነው ብሎ የሚነግራል እሱ ነገር ሲግኒፊካንት ነው ዲጅት ነው እንዴት አርግ ሲግኒፊካንት ፊገር ብለን የምንጠራው በመጀመሪያ ደረጃ ዜሮ ፊገር የሚሆኑበትና የማይሆንበት መንገድ አለ የመጀመሪያ ምን አይነት ዜሮ ናት ፊገር የምትሆነው ወይ ስማትሆነ የሚ ነገር ውሰድ ዘፈርስት ን ሳንዱ ዜሮ ብለን ንውሰድ ዛትሚ ዜሮ ቢቲዩን ነን ዜሮ ሲሆን ዜሮ ቢቲዩን ነን ዜሮ ነን ዜሮ ዜሮ ቢቲዩን ነን ዜሮ ሲሆን ስ ፊገር ነው ያ ማለት ለምሳሌ ዋን ዜሮ ዋን እንደዚ ጋቸው ብትወስዱ ይሄ ዜሮ ቢቲዩን ነን ዜሮ ነው እንደ ፊገር ይቆጠራ ማለት ነው ኤኒ ሆል ነን ዜሮ ነንበር ምን ሆ ማለት ነው ፊገር ይቆጠራ ማለት ነው ሁለተኛው ዜሮ አፍተር ነን ዜሮ ወይም ለምሳሌ ከነን ዜሮ በኋላ ወይም ከደሲማል ፕሌስ በኋላ እንደዚህ ብትመለከቱ ምን ሆና ማለት ነው ለምሳሌ ዋን ፖንት 0ሮዜ እንደዚህ ቢቀመጥላችው ብለን መንገድ ማለት ነው ዜሮ ቢፎር ነን ዜሮ ኮን ለምሳሌ ዜሮ ፖንት ዜሮ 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 ዋን ቱ ፎር ቢሆን ይህን አይነት ዜሮ ኦሚቲድ የሚደረግ ዜሮ ነው ማለት ነው ሌለኛውም አምቢጊቲ የሚኖር ዜሮ አለ ሌለኛው ማለት ነው ለምሳሌ ዋን ታውዘንድ ዊዛውት ደሲማል ፕሌስ ደሲማል ፕሌስ ሳይኖረው ይሄ ምን ያህል ፊገር አለው ብትባሉ አምቢጌስ ነው ምክንያቱም ይህን ንበር በተለያየ መልክ ማስቀመጥ ይችላለሁ አንደኛ ታይም ቲዘ ፓወር ኦፍ ስሪ ማለት ይችላለሁ እንዲሁም ደግሞ ዋን ታይም ቲዘ ፓወር ኦፍ ፎር ማለት ይችላለው ብዙ አይነት መንገዶች አሉት ማለት ለምሳሌ የመጀመሪያው ሁለት ፊገር ነው ያለው ምክንያቱም ችት ይቆጠራል ማለት ነው ለሁለተኛው ግን ዋን ፊገር አለው ስለዚህ ብዙ አይነት ወይስ አለው ይህን ለማስቀመጥ እና እንደዚህ አይነት ነገር ከሆነ አምቢጊቲ የሚያጋጥማቸው ነገር አለ ማለት ነው ስለዚህ ይሄ ሩላችን ነው ማለት ነው ሌላው ኦፕሬሽን በምናካሄድበት ሰዓት ለምሳሌ አዲሽን ሰብስትራክሽን እና መልቲፕሊኬሽን እንዲሁም ዲቪዥን በሚኖርበት ሰዓት ፊገርን እንዴት አድርገን ነው መወሰን የምንችለው ለምሳሌ ሰብስትራክሽን ነገር እና እዚህ ላይ ሰብስትራክት አድርጋችሁ ሪዛልቱን ና እንዲሁም ደግሞ በአዲሽን ጊዜ የሚኖራችሁ ሪዛልት አለ ይሄኛው ማለት ነው ለምሳሌ ስሪ ፖንት ፎ ቱ ፎ ፕላስ ቱ ዋን ፎ የሚመጣልን መልስ በምን አይነት ፊገር መቀመጥ እንዳለበት መወሰን ትችላላችሁ ይህ የሚሆነው በመጀመሪያ ሊስት የምታደርጓቸው ወይም አድ የምታደርጓቸው ነንበሮች ትመለከታላችሁ እነዚህ ነንበሮች ለምሳሌ የሚጀ 4 ይላል ይሄ አፍተር ዲሲማል ፕሌስ ሁለት ዲጂት ነው ያለው ይሄኛው ግን አፍተር ዲሲማል ፕሌስ ሶስት ድጅት ነው ያለ ይሄ ሶስት ድጅት ነው የኛው ሁለት ድጅት ነው ስለዚህ እዚ ላይ የምናገኘው መልስ እዚ ላይ የምናገኘው መልስ ባለ ስንት ድጅት ነው አፍተር ፕሌስ ሁለት ድጅት ነው መኖር ያለበት ማለት ነው ይህ ማለት አሁን ሁለቱን ቁጥሮች ብንደምራቸው ምን ይመጣላቸዋል ስሪ ፖንት ፋይ ሲክስ ፎር አገኛቸው ግን ይሄ በፊገር ደረጃ ስተመለከቱ ፎር ፊገር አለው ግን መልሱ ትክክል አይደለም ስለዚህ ራውንድ ማድረግ ያለብንን ነንበር ራውንድ አድርገን ይሄ ቁጥር ስው ስ ፖንት ሆና ማለት ምክንያቱም ፎ ቢሎ ፋ ስለሆነ ኦሚት ታደርጉታላቸው ማለት ነው አሁን ትክክለኛ መልሳችን ባለ ስሪ ፊገር ነው ማለት ነው ይህ አድ በምታደርጉበት ወይም ማይነስ በምታደርጉበት ሰዓት የምታገኙት ሪዛልት በምን አይነት ፊገር መቀመጥ አለብን ነው ያ ማለት አፍተር ዲስማ ፕሌስ ስሞለስት ዲጅት ባለው ነንበር ነው የሚቀመጠው ማለት ነው ያ ማለት ሁለት ነው ዲጂቱ ያለው በሱ መሰረት መጨረሻ ያለኛው መርሳችን ባለሁለት ሁለት ዲጂት የሆነ ማለት ነው ይህም እንደዚህ ካያችው በዲቪዥን በዲቪዥን እና እንዲሁም ደግሞ ዱሪንግ ዲቪዥን ንድ መልቲፕሊኬሽን ደግሞ ስትወስዱ በዚህ ሰዓት ለምሳሌ 2.4656 መልቲፕላይ ባይ 2.41 ዲቫይድ ባይ ፋ ሲክስ ንዴዝ ቢሰጣችሁ አሁን የእናንተ መልስ ይህን ቁጥር አብዝታችሁ ሀው መኒ ፊገር ዊል ሪዛልት ማለት ሪዛልቱ ምን አይነት ፊገር ሊኖሩ ይችላል የዝህ ነገር ብትወስዱ የምታደርጉት ሊስት የተደረጉት ነንበሮችን እነዚህ ነንበሮች ትመለከታላችሁ ያላቸውን የሲግኒፊካንት ፊገር ነንበር ትቆጥራላችሁ ይህኛው ኦል ነን ዜሮ ስለሆነ ዋን ቱ ፊገር አለው ይሄኛው ደግሞ ዋን ቱ ፎ ፋ ፋ ፊገር አለው ይሄኛው ከታች ደግሞ የምትወስዱት ወይም ዲቫይድ ባይ ብለን ወስድ ነው ዋን ቱ ስሪ ፎ ፋይቭ አላችሁ አሁን ያላችሁ ስሪ እና ፋይቭ ፊገር ያላቸው ነንበሮች ናቸው አሉ እና መልሳችሁ መሆን ያለበት የዚህ ሪዛልት ግደታ መኖር ያለበት ምን ያህል ፊገር ነው መኖር ያለበት ስሞለስት ፊገር ነው የሚኖረው ማለት ነው ስሪን ነው የምትወስዱት ማለት ነው ይሄ ሩል ነው ግሪን ሲግኒፊካንት ፊገር አድ በምታደርጉበት ማይነስ እና ዲቪዥን በምታካሄዱበት እንዲሁም ደግሞ መልቲፕሊኬሽን ሰዓት የምትጠቀሙት ነው ማለት ነው ሌላው በዩኒት ላይ ከምታዩት ዋን ፖንት ስሪ ቬክተር ኮምፖዚሽን ንድ ሪዞሉሽን ነው የምናየው ማለት ነው ይሄኛው በዚህ ግሬድ ሌቭል በጣም ቀለል አድርገው ነው ያስቀመጡት ማለት ነው በጣም ቀለል ያለ መንገድ ነው ያለው ማለት ነው ያ ማለት ቬክተር ሪፕሬዘንቴሽን አለ አልጀብሪክ ሜትድ ንድ ጂኦሜትሪክ ሜትድ ነው አልጀብሪክ ሜትድ ጂኦሜትሪክስ ስሜትሪክ ብለን የምንጠራው ምን እንደሆነ እናያለ ማለት ነው ስለዚህ የመጀመሪያው አልጀብሪክ ሜትር ብለን የጠራ ነው ቬክተርን በኤ ወይንም በቢ ሪፕሬዘንት እናደርጋለን አልጀብሪክ ሜትር አሁን ቬክተር ሪፕሬዘንቴሽን ላይ ስትወስዱ ቬክተር ኤ ሲባል በዚ አይነት መልክ ሪፕሬዘንት አድርገናል ማግኔቲድ ኦፍ ቬክተር ኤ እንደዚህ ነገር ሪፕሬዘንት እናደርጋለን ማለት ነው ይሄ አልጀብሪክ ሜትር ነው በሌተር ከላይ እንደምታዩት አሮ ወይም ዳሬክሽን ነገር እንጠቀማለን ይህን አይነት ሪፕሬዘንቴሽን አለው። ሌለኛው ቬክተርን ሪፕሬዘንት የምናደርግበት ብዙ አይነት መንገዶች አሉት ማለት ማለትነ ሌላ አይነት መንገዶች አሉት ምን አይነት መንገዶች ናቸው ጂኦሜትሪክ ሜትዶች ይኖራሉ ለምሳሌ በአሮ መልክ እንደዚህ ልንገልጽ እንችላለን እንደፈለግ እንደዚህ ልናስቀምጥ እንችላለን ማለት ነው በጂኦሜትሪክ መልክ እንደዚህ ይነት መልክ ሪፕሬዘንት እናደርጋለን ይሄ የቬክተር መገለጫ ነው ማለት ነው ቀላል ነገር ነው ዩኒት ዋላ የተቀምጠላቸው ሌላ 1.32 ቬክተር አዲሽን ነው አንድ ቬክተር አድ ማድረግ የምንችልበት በሁለት አይነት መንገድ ነው ቬክተርን አር ስናደርግ የመጀመሪያ ይህም ግራፊካሊ ሜትድ እና እንዲሁም ደግሞ ፓራሎግራ ሜትድ አለ ማለት ነው ፓራሌለው ግራም ሜትድ አለን በሁለት አይነ መንገድ ነው ለምሳሌ ግራፊካሊ ሜትድ ብለን የምንጠራው የሆነ ቬክተር ቢሰጠን ቬክተር ኤ ዚስዋን ቢሆን እንዲሁም ደግሞ ቬክተር ቢ ደግሞ በዛ አይነት መልክ ቢሰጣል ሌለኛው ቬክተር ሲ ደግሞ ሌላ ቦታ ላይ በእንደዚህ አይነት መልክ ቢሰጣችሁ ይህንን አድ ማድረግ እንችላለን እንዴት ነው ተታድርጉት የመጀመሪያው ቬክተር ኤ እንደዚህ ይሳባል ሶ ቬክተር ኤ ሄድ ይቀመጣል ከዛ ቬክተር ቪ እንድነበረ ባለበት እዛ አስቀምጠዋለሁ የአማት ሄድ ቱ ቴል ማለት ነው ቬክተር ቢ ሆና ማለት ደግሞ ዳይሬክሽን እንደምትታየት ብትሆን እቺኛይቱም እንደዚህ አይነት ሳይድ አስቀምጠዋለሁ ቬክተር ሲ ነው ማለት ነው ሶ ሁለቱን በዛ አይነት መልክ ኮኔክት ያደርጋለሁ ዚስዋን ዝ ሪዘልታንት ነው ይሄ እና አይነት መንገድ ነው ማለት ነው ስለዚ አር ኩች ዚ ኳልት ዋት ቬክተር ኤ ፕላስ ቬክተር ቢ ፕላስ ዋት ቬክተር ሲ ነው ማለት ነው ይሄ ግራፊካል ቬክተርን አድ የምታደርጉበት ሪፕሬዘንቴሽን ነው ማለት ነው ሌለኛው ግራም ሜትድ አለን ወይም ሎ በዛ አይነት መልክ አድ የምናደረግበት መንገድ አለ ለምሳሌ ሁለት ቬክተሮች ይሰጧችሁ የሆነ ቬክተር ዚስ ዋን ኢዝ ቬክተር ቢ ኤንድ ዚስ ዋን ኢዝ ቬክተር ኤ ነው ይህን ቬክተር እንደት አድርግ ነው አድ ማድረግ የምንችለው በዛ አይነት መንገድ ነው ይሄኛው ዳጎናል ይኖረዋል ስለዚህ የዚህ የቬክተር ቢ ፓራላል የሆነ ላይን አለ ይሄኛው ቢ ፕራይም ማለት ነው ስለዚህ ይሄ ደግሞ a ነው ማለት ነው ስለዚህ የዚህን ቬክተር ሳምሽኑ ወይም ድምሩን ለማገኘት ለውን እንጠቀማለን ያሉ ደግሞ ምን ለው እንጠቀመው ኮሳይን ሎ ነው የምንጠቀመው ማለት ነው ቴታ ይኖራል ቴታ እዚ ላይ ቴታ ይኖር ማለት ነው እዚች ላይ ቤታ አለች ማለት ነው ይሄኛው ደግሞ አልፋ ብለን ጣታለችኛቱም ፖንት ማዞ ሁለት አይነት ሎዎች መጠቀም ይቻላል ሳይን ሎ እንዲሁም ደግሞ ሌላ ለው መጠቀም ይቻላል ሳይን ሎ እንዲሁም ኮሳይን ሎ ማለት ነው ሳይን ሎ ስንል ለምሳሌ ሳይን ቤታ ላይ ብትወስዱ ወይ ማኖ ሳይን ቴታ ብትወስዱ ሳይን ቴታ ማለት የእሱ ኦፖዚት ዚስዋን ሪዘልታንት ነው ሳይን ቴታ ኦቨር ሪዘልታንት ሁች ዚኳልቱ ዋት ሳይን አልፋ ሂር ዝ ሳይን አልፋ የእሱ ኦፖዚት ደግሞ የሳይን አልፋ ኦፖዚት ኤ ነው ማለት ነው ኦቨር ኤ ማለት ነው ምክንያቱም ይሄ ንደስትወስዱ የእሱ ኦፖዚት ኤ ነው ቬክተር ኤ ነው ማለት ነው ምክንያቱ ቤታ ናት ማለት ነው ሳይን ቤታ ብንወስድ ሳይን ቤታ እዚያ ኦቨርዋት ቢ ነው ኖርማሊ ቢ ማለት ነው የራሱ ኦፖዚት ሳይድ እዚ ስዋን ስ ቢ ፕራይም ብየነገርኳቸው ስለዚህ ይሄ ሳይንሎ ነው ግን ዋና ነገር እኛ የምንፈልገው ሪዘልታንት ዊች ዚ ኳልቱ እዚ ላይ ስኩር ሩት ኦፍ ቬክተር ኤ ስኩር ፕላስ ቬክተር ቢ ስኩር ማይነስ ቱ ታይምስ ኤ ዶት ቢ ኮሶፍ ምን ሆነ ማለት ነው ኮሶፍ ቴታ በዚ አይነ መልክም መግለጽ ይቻላል ማለት ነው ስለዚህ ይሄ ሪዘልታንቱን የሁለት ቬክተር ሪዘልታንት ለማግኘት አንደኛ በግራፊክ አል ትችላላችሁ ሁለተኛ ደ ደግሞ በፓራሌሎግራም መሰረት ማለት ነው ዝህሩ ላይ ግን የምታየቱ ነው ሳይን እና ኮስ ሳይን ሎ ዚስዋኒስ ኮስ ሳይን ሎ ተብሎ ኮስ ሳይን ኮስ ሳይን ብለን ጠራዋለ ማለት ነው የሆነ ቬክተር ኤቫሉ ሰታቸኋል ስኩዌር ታደረጉታላችሁ ሲደመር ቬክተር ቢ ራሱን ስኩዌር ታደረጉታላችሁ ሲቀነስለት ቬክተር ኤ ዶት ቬክተር ቢ ታይምስ ቱ ኮስ ኦፍ ዴታ የቴት ተባሊ ሰጣቸው ማለት በዚያ መሰረት ሪዘልታቱ ማወቅ ይቻላል ማለት ነው እንግዲህ ቬክተርን በዚ አይነት መልክ መለየት ይቻላል ሌላው ኮምፖነንት ኦፍ ቬክተር ነው ቬክተር የራሱ ኮምፖነንት አለው ማለት ነው ኮምፖነንት ኦፍ ቬክተር ስንል ከትንሹ ጀመር ትንሹ ብለን የምጠራው ምንድን ነው ኮምፖነንት ኦፍ ቬክተር ላይ የምንወስደው የመጀመሪያው ኤክስዋይ ፕሌን አለ ማለት ነው ይሄ ኤክስ ቢሆን ዚስ ዋን ዝ ዋይ ና ያለው ማለት ነው ይችኛይቱ ደግሞ ፓራላልቱ ዋይ ነው ሶ ዋይ ራሱ እንደማለት ነው ይሄኛው ማለት ነው ስለዚህ ቴታ እዚህ ቦታ ቢኖራችው ዚስ ዋን ዝ ቬክተር ኤ ቢሆን ይሄ ቬክተር ኤ ቢሆን ማለት ነው እዚ ላይ ሁለት ኮምፖነንቶች ይኖሩናል በኤክስ ዳይሬክሽን እና ይሄ ማለት ነው ኤክስ ዳይሬክሽን እንደርሶ ዋት ዋይ ዳይሬክሽን ቬክተር አለን ማለት ነው ይህን ስሰሩ ሎወር ክላስ ላይ እንደተማራችሁት ሳይንቴታ ብለን የምንጠራው ኦሎይስ ዋይ ዲስታንስ ነው ሳይንቴታ ብለን የምንጠራው ዋይ ዲስታንስ ነው ማለት ነው ያ ማለት ኦፖዚት ዚስዋን ስ ኦፖዚት ሶ ዋይ ዲቫይድ ባይ ዋት ሃይፖተነስ ቲስ ኤ ማለት ነው በዚያ የመልክት ገለጣ ሶ ዋይ ሆች እዚ ኳልቱ ቬክተር ኤ ማግኒቲድ ኦፍ ቬክተር ኤ ምን ሆነ ነው ሳይን ቴታ ነው ማለት ነው ማግኒቲድ ቬክተር ኤ ሳይን ቴታ በዛ የመልክ ይገለጻል ኤክስ ደግሞ ሪፕሬዘንት ስታደርጉ በኮስ ነው ሪፕሬዘንት የሚደረገው ኤክስ ውች ዚ ኳልቱ እዚ ላይ ምስሉን መጠቀም እንችላለን ሶ ኤክስ ሲስዋኒስ ዋይ ሲስዋኒስ ቴታ ብለናል ኤክስ ውች ዚ ኳልቱ ምን የሆነ ማለት ነው ማ ነው ኮስ ኤክስ ነው ኮስ ቴታ ውች ዚ ኳልቱ አጀሰንት ኦቨር ዋት ሃይፖተነስ ዛት ሚንስ ማግኒቲዶ ቬክተር ኤ ማለት ነው ሶ ክሪክሮስ ብታደርጉት ኤክስ ውች ዚ ኳልቱ ማግኒቲዶ ቬክተር ኤ cos ቴታ ይመጣ ማለት ነው ስለዚህ ሁለት ኮምፖነንት ብቻ belongs to x and ማለት ነው በሁለት አይነት መንገድ እንከፍለዋለን ይህን አይነት ስለዚህ ከቬክተር ትልቁ አድቫንቴጅ ምንድነው ቬክተር ሪዞሉሽን መስራት አለባችሁ በኮምፖነንት መልክ ሪዘልታንት ማግኘት አለባችሁ ማለት ነው ይህን ቀየን ሪዘልታንት ቬክተር ኤ ብለን የጠራ ነው ቅድም ላይ እንደነገርኳችሁ ማለት ነው እቺኛይቱ ቬክተር ኤ ብለን ተጠቀማት እዚ ስዋን ዋይ ዋይ ማለት ደግሞ ምንድነው ለማት ነው ማግኒቱድ ኦፍ ኤ ሳይን ቴታ ነው ይሄኛው እችኛቱ ደግሞ ኤክስ ብላይ ጠቀማት ማግኒቱድ ኦፍ ኤ ኮስ ኦፍ ቴታ ነው ስለዚህ ይሄ ኤክስ ዳይሬክሽን ነው እዚ ስዋን ዋይ ዳይሬክሽን ነው ሶ ኤ ማለት ማግኒቱድ ኦፍ ኤ ብለን የምንጠራው ግን ምን ማለት ነው ቬክተር ኦፍ ኤክስ ስኩዌር ፕላስ ዋይ ዋይ ስኩዌር አንደር ራካልቢቲ ዲስታንስ ፎርሙላ ነው ስ ስር ፕላስ ዋይ ስር ይሄኛው ሃይፖተነስ ይሰጠናል ማለት ነው በዚ አይነት መልክ መስራት ይቻላል ማለት ነው ስለዚህ ዳይሬክሽኑ ይሄ ኤስ ዋይ ፕሌን ላይ ነው በዚ አይነት መልክ ያየ ነው ማለት ነው ስለዚህ ቴታን ለማገኘት በብዙ አይነ መንገድ መጠቀም ይቻላለን ኮስ ቴታ ስትሉ አሁነብሴ ቴታ ማለት ኢንተርምሶፍ በኢንቨርስ ነው እንደእንግሊዝ በምትለው ቴታን ለማገኝ ስፈልጉ ካልኩሌተር መጠቀም ይቻላችሁ እዚ ላይ ምንድ ለምሳሌ ኮስ ቴታ ሁች ዚኳልቱ ኤክስ ኦቨር ኤ ከተባለ ይችን ቴታን ለማገኝ ብከን ቴታ ሁች ዚኳልቱ ኮስ ኢንቨርስ ኦፋል ኤክስ ኦቨር ኤ የሆና ማለት ነው እናየዋለን በጥያቄ መልክ ማየት ይቻላል ኦኬ ዩኒት ቬክተር ነው ዩኒት ቬክተር ብለምጠናቸው ንዛ አይ ጄ ኬ ብለን የምንጠላቸው ዩኒት ቬክተሮች አሁ ከስሙ እንደምጠሩት ዩኒት ሚንስ ማግኒቱዳቸው ዋን የሆነ ማለት ነው አሁን ሳ ኤክስ ላይ የነበረው በኤክስ ብቻ ስትወስዱት ማግኒቱዱ ዋን ይሆናል በዋይ ብቻ ስትወስዱ ማግኒቱዱ ዋን ይሆናል ማለት ነው በዜ ብቻ ስትወስዱ ማግኒቱዱ ዋን ይሆናል ማለት ስለዚህ ዩኒት ቬክተር የሚባሉት ምንድን ናቸው ማለት ነው ዩኒት ቬክተር ስትሉ እዚች ላይ አይ ጄ ኬ ነው ለምሳሌ አይ ብቻን ብትወስዱ ይዝ ማግኔቲዩድ ዋን ብቻ ልኖረው ማለት ነው የአይ ብቻ ብትወስዱ ማለት ነው ጄንን ብትወስዱ እሱም ማግኔቲድ ኦፍ ጄንን ብትወስዱ ተመሳሳይ ማለት ነው እሱም ዋን ነው የሚኖረው ማለት ነው ይ የእያንዳንዳቸው ዩኒት የሚባሉት አይ ማለት ማግኔቲድ ዋን የሆነ ነው ዩኒት ዋን ማለት ነው ዚ ዋን የሆነ ነው ማለት ነው ስለዚህ እንዴት ሀገር መፈለግ እንዳለብን እናያለን አድ የምናደርግበት መንገድ አለን ማይነስ የምናደርግበት መንገድ እንዲሁም ማባዛት የሚችሉበት ክሮስ የምታደርጉበት ባይዘወይ ክሮስን በዚህ ሞጁል ላይ አልተዘጋጀም ክሮስ ፕሮዳክት ዶት ፕሮዳክት የሚባል ነገር እንደዚህ አይነት የሚያስጨንቅ ነገር የለው ዩኒት ቬክተር መፈለግ ግን አለበት ማለት ነው ስለዚህ የመጀመሪያ ሲንሰ የመጀመሪያው እዚች ላይ ኢንዘ አይ ጄ ኤንድ ኬ በሚለው ማለት ነው ስሪ ኢንዘ አይ ማይነስ ፎር ኢንዘ ጄ ኤንድ ቱ ኢንዘ ኬ ቢሰጠን ይህን ቬክተር ቬክተር ኤ ቢሆን ማለት ነው እዚህ ሰዋ ቬክተር ኤ ኤንድ ቬክተር ቢ ደግሞ በተመሳሳይ ሶሪ ቬክተር ቢ ማይነስ ቱ ኢንዘ አይ እንዲሁም ደግሞ ስ ኢንዘቼ ፎር ኢንዘ ኬ ነገር ቢሰጠ ማለት ነው ሁለቱን መደመር እንችላለን እንዲሁም ዶት ፕሮዳክት መስራት ይቻላል ማለት ነው ያ ማለት ቬክተር ኤ ፕላስ ቬክተር ቢ ብንል ተመሳሳዮችን ስሪ ኢንዘ አይ ፕላስ ማይነስ ቱ ኢንዘቼ ነው የምትሉት ማለት ነው ስሪ ኢንዘ አይ ማይነስ ቱ ኢንዘ አይ ማለት ነው ሁለቱን አይ አይን መጠቀም ነው እዛ ማይነስ ፎር ኢንዘጄ ራሱ ደግሞ ፕላስ ዋት ስሪ ኢንዘጄ ማለት ነው ስሪ እንዲሁም ደግሞ በኪ ላይ ቱ ኬ ፕላስ ፎር ኬ ሲክስ ኬ እያል ዳይሬክት መደመር ተመሳሳይ ዳይሬክሽን ያላቸውን አድማረግ ትችላላቸው ትችላላችሁ ስቀንሱም ይህን አይነት መንገድ መጠቀም ትችላላቸው ማለት ነው ሌላኛው ቬክተር ን ዩኒት ቬክተር ኖቴሽን ነው ኖቴሽኑ አሁን ቅድም ይነግርኳችሁ ነው አስተያየት ፋይንዲንግ ዩኒት ቬክተር ዩኒት ቬክተር እንዴት ነው ማገኘት የምችሉት ለምሳሌ ሰርቴን ቬክተር ቬክተር ኤ ቢሰጣቸው ዩኒት ቬክተር ስፈልጉ የሰርቴን ቬክተር ኤ ዩ ሃቭ ቱ ኢንዘ አይ ስሪ ኢንዘ ጄ ኤንድ ማይነስ ኬ ቢሰጥ ሶ ዩኒት ቬክተሩ ንፈልግ ብትሉ ቀላል ነገር ነው ዩኒት ቬክተር የዚህን ዩኒት ቬክተር ለማገኘት ውች ዝኳቱ ዋት መጀመሪያ የተሰጣቸው ቬክተር ኤን ለማን ማካፈል ማለት ነው ለማግኔቲድ ኦፍ ቬክተር ኤ ስታካፍሉ የምታገኙት ቫሉ ነው ማለት ነው ያ ማለት ማለቱ ቱ ኢንዘ አይ ስሪ ኢንዘ ጄ ንድ ማይነስ ኬ እንደዛ ማይነስ ኤት ኬ ዲቫይድ ባይ ዋት ቱ ስኩዌር ፕላስ ዋት ስሪ ስኩዌር ፕላስ ማይነስ ኤት ዘሆል ስኩዌር አንደር ራዲካል ይሄ ለዚህ ቁጥር ስታካፍሉ የምታገኙት ምን ሆና ማለት ነው ዩኒት ቬክተር ተብሎ ይችላል ስለዚህ ዩኒት ቬክተር መንገድ ይሄን ይመስላል ማለት ነው ኦኬ ስለዚህ ይህም በዚህ አይነት መንገድ ካያችሁት ዩኒቷን ወይም ቻፕተር ብለን የምንጠራው ጠቅለል ባለመልክ ይህን ነገር ብቻ ነው የምታይበት ማለት ነው ስ